ሰላም የሀገሬ ልጆች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሁላችሁም ሰላም ናችሁ ብዬ ተስፋ አድርጋለሁ። ሰላም እንድትሆኑ እመኛለሁ። ዛሬ እንግዲህ እንደምታዩት ጸጉሬን እየታጠብኩ ነው። ብዙዎቻችሁ ጠይቃችሁኛል፣ ምነው በጸጉር ቪዲዮዎች ጠፋሽ ብላችኋል። ሰው ዛሬ ጸጉሬን ከታጠብኩ በኋላ ምን እንደማደርግ አሳያችኋለሁ ማለት ነው። አብራችን ቆዩ። ቲሸርት ነው ያደረኩትን። እንደምታውቁት የማደርገው ፀጉሬን በቲሸርት ነው። ኮተን ቲሸርት፣ ኖርማል ቲሸርት፣ ቦዲ ቲሸርት የወንዶች አላል፣ በሱ መሆን ይችላል። እንደሱ አይነት ነው። እኔ ከዚህ ቀደም አሳይቻለሁ። ይሄ ነገሩ በተለይ አሪፍ ነው። ጠቅላችሁ መልሳችሁ በዚህ ለመቋጠር ምናምን ይመቻል። እና እንደዚህ አይነት ቦዲ ቲሸርት ቢሆን አሪፍ ነው። ዝም ብላችሁ ርካሽ ቦዲ ቲሸርት ነገር ትችላላችሁ። እንደዚህ እርሴ ሲወጣ በቃ ምንም ባላረገው እንደዚህ ቤት ይቻላል። ለማንኛውም ከርብ ነበረ፣ ሁለት ሳምንት በተከታታይ ነው፣ ሶስት ሳምንት ከርብ ነበረ ያደረግኩት ነው። ሁለት ሳምንት መሀል ላይ ብሎ አውት አድርጌ ነበር። ስለዚህ አሁን ከርብ ማድረግ አልፈልግም ድጋሚ። እውነት ለመናገር ከርብ ማድረግ ደስ ይለኛል ግን እነዚህ ልጆቼ ምናምን ይጎዳሉ። አንዳንድ ላይ ብሎ አውት ሹሩባ ምናምን እያደረኩ መልሼ ከልብ አድርግ ይሻላል እና ብሎ አውት ማድረግ አልወድምነት ለመናገር በጋሌ ግን አሁን እነዚህ እየተነቃቀሉ ፀጉሮቼ መመለስ ስላለባቸው ወደ ቦታቸው እነሱን ትንሽ ፀጉሬን አታትቼ ሹሩባ ምናምን ወይ ትዌስት አውት ሳደርገው ነው ጥሩ። ስለዚህ አንዴ ትዌስት አውት አንዴ ሹሩባ ወይም ዝም ብሎ ብሎ አውት አድርጌ እንደዚህ መስራት ምናምን ወይ ማስያዝ፣ አንዳንዴ ደግሞ ከርል ከም ከርል ሲሆን እዚህ ስጭፍጭፍ ስለሚሉ ይጎዳሉ። እውነት ለመናገር ምንም ነገር ማድረግ አያስፈልገኝም። ምክንያቱም ዛሬ ያደረግኩት ሺያ ሞይስቸር ሊቪንግ ኮንዲሽነር ነው። ሺያ ሞይስቸር ሊቪንግ ኮንዲሽነር በጣም ምርጥ ነው። በነገራችን ላይ ያ በጋ ላይ እንደዚህ ነው። በጣም እንደዚህ አየሩ ንዳድ ሲሆን ነው እንደዚህ አይነት ፕሮዳክቶችን እየምጠቀሙ ወደድ የሚሉ እና ግን በጣም ሞይስቸር ይዘው የሚቆዩ ማለት ነው። ፀጉሬን በደንብ ሞይስቸራይዝ የሚያደርጉ ቆንጆ ፕሮዳክቶች ናቸው። ኦይል አላቸው ብዙ፣ በተለይ ሺያ በተር ውስጡ አሉ። ሺያ በተር በጣም ከዚህ ቀደም በጣም በተደጋጋሚ ብያቸዋለሁ። ሺያ በተር ሰን ስክሪን ነው፣ ሰን ፕሮቴክተር ነው፣ ወይም ሰን ፕሮቴክሽን አለው፣ ወይም ከፀሐይ ብርሃን ወይ ከዩቪ ሬይ ፀጉራችንን፣ የራስ ቅላችንን፣ ቆዳችንን በአጠቃላይ ይከላከላል። ስለዚህ በጣም ብዙ ሺያ በተር ስላለው ሺያ ሞይስቸር የሚባለው ፕሮዳክት በአጠቃላይ ሁሉ ነገራቸው፣ ሻምፖቸው፣ ሁሉን ከሺያ በተር ነው አብዛኛዎቹ ፕሮዳክቶች የሚሰሯቸው። ስለዚህ መርጣችኋለሁ። ኖርማሊ ካንቱ እጠቀም ነበረ ግን ካንቱ እርጥበቱ ቶሎ አይለቅም እና ደግሞ ከደረቀ በኋላ ኖርማል ነው። ሺያ ሞይስቸር ግን ጥሩነቱ ምንድን ነው? እንትን ያደርገዋል፣ ሶፍት ነው የሚሆነው ሲደርቅና ከልም ባደርገው ምንም ባደርገው። ስለዚህ ለማንኛውም አሁን ሺያ ሞይስቸር ላይ ተመልሻለሁኝ። ኦይል አድርግ፣ ትንሽ ኦይል አደርጋለሁኝ። ይሄ ቅባት ታውቃላችሁ፣ ሊንኩን ከላይ አደርግላችኋለሁኝ። ወይም በስተ መጨረሻ ላይ ሂት ፕሮቴክተር ነው ራሱን አለው። ፀጉሬን ከሙቀት ይከላከላል። ብሎ አውት ስለማድርገው በኋላ ከሙቀት ይከላከልልኛል። ብዙ ግን አላደርግም በጋ ስለሆነ፣ በጋ ላይ በጣም ትንሽ ወይ ለማድርገው አለበለዚያ ጭንቅርቅ ስለምል ማለት ነው። ከዛ አታጥቤ አበጥሬ ማስያዝ ብቻ ነው ዛሬ። በተለይ እዚህ አካባቢ ነው ሞር ወይ ለማድረግ የሚያስፈልገኝ እና እነዚህ ኤጆች
አሁን ከሄድ እንደዚህ አድርጌ አጋልጬ የሚያካፍለው ምክንያቱም ይሄኛው እኩል እንዲሆን ከዚህ ጋር ስለጀመርኩ ከኋላ ደግሞ ወደዚህኛው አጋራለሁ ማለት ነው። በተከታታይ ተመሳሳይ ቦታ ሁሌ ላለማካፈል ነው። እዛው አካባቢ ላይ ቢሆን እንኳን ትንሽ ዞር ዞር እያደረግኩ ነው የማካፍለው፣ ጫና እንዳይበዛበት ማለት ነው። አበጥረዋለሁ ግን ያው ሁለት ነው ወደ ኋላ አማትላ ትዊስት የሚሉትን ማለት ነው። ድሮ በነ ጥላሁን ገሰሰ ዘመን ሴቶች የሚዘንጡበት የነበረው ፈልጌ አስፈልጌ በተዘፈነበት ጊዜ ማለት ነው። ፈልጌ አስፈልጌ ያን ዘመን ያጣኋት አዎ የአጋጣሚ ድንገዛ ያየኋት የወደድኳት ልጃ አናካጫና የወደድኳት ልጃና ካጫፋ አየኋት ዘንድሮ ያጃትና ያጃትና ሲኒማ ራስ አካባቢ አየኋት ዘንድሮ ያጃትና ያጃትና ሲኒማ ኢትዮጵያ ጋር መሰለኝ። ሲኒማ ኢትዮጵያ አካባቢ አባቴ ሲኒ የሰማሁት በዘመኑ ፒያሳ አካባቢ ስለነበረ ቢኖሩ ያውቀዋል አባቴ ሄደባል እሱ ሲል ሰምቼ ነው እንጂ ታባት ያውቀዋል ብላችሁ ነው? ሲኒማ ራስ አካባቢ ይሁን ሲኒማ ኢትዮጵያ ጋር ይሁን፣ ግን ሲኒማ ራስ ጋር ሲኒማ ኢትዮጵያ ጋር የሆነ ደረጃ ነገር አለ። ሲኒማ ኢትዮጵያ ጋር ሆናለ ብቻ ፒያሳ ሲኒማ ኢትዮጵያ ወይ ሲኒማ ራስ ጋር ነው ሲል ሰምቼዋለሁ አባቴ። የማን አድናቂ ናችሁ? እስኪ ከዘፋኝ ማለት ከድሮዎቹ የሆኖችን አለ ያው ቴዲያፍሮ እንደምትሉኝ እርግጠኛ ነኝ የሆኖች። የማን አድናቂ ናችሁ ከድሮዎቹ ድምፃውያን? እኔ የድሮዎቹ ድምፃውያን ብዙዎቹን አድናቂ ነኝ። ሴት ካላችሁ ያምን ማለት በጣም ነው የምወዳት፣ በጣም ለእኔ አንደኛ ናት። አምን ማቆፍ ሁሉ ነገር አካ በጣም ነው የምወዳት። አንድ ቀን ከአምን ማለት ተገናኘን እና ጋራ ድምፃ ላይ ማለት ነው ቦሌ ጌቱ ኮመርሻል አጠገብ ገዛ ደንግጬ ሳያት ማለት ነው ወደ ላይ ነው ወደ ታች አልኳት። ልብቶ እኮ ወደ ላይ ልትወጣ ስትል ነው በላይ ነበርኩኝ። መጨረሻ ላይ ነው እንደውም የነበርኩት። ወደ ታች ወደ ላይ ሊሆን አይችልም። እሷ የምትለኝ ጥሩ ነው ወደ ላይ ነው አለችኝ። እሺ እየቀረሁ ደንግጬ እሷ ወደ ታች ወረደች እያየሁት ርኩስ ልጃ እንደደነገጥኩ ገብቷት ይሁን ብቻ መሄድ ፈልጋ ይሁን አላውቅም። ብቻ በጣም ስለደነገጥኩ ነው ማለት እኔ አርቲስቶችን ማግኘት ብርቄ አልነበረም በወቅቱ። ግን አይሆነ በጣም ስለምወዳት እሷ ነግጃት አላውቅም። ለመጀመሪያ ጊዜ ያገኘኋት ነው ደነገጥኩ መሰለኝ። እንደዛ እንደና ሸውለችኝ አምር ማላባት ተባችኋለሁ። የምታገኘው ደስ ይልሻሉ? አሁ ደስ ይለኛል። እንደ ድሮ ግን አልደነግጥም በእርግጠኝነት። ከዛ በኋላ አግኝቻት አለ ያው አንድ አግኝቻታለሁ፣ ግን በእንደዚህ ስራ ያው በቅርብ አይቻታለሁ። አይ ቲንክ ያ ነገሩ አትገኝ ውድ ናት እኮ ምን ማለት በጣም ወዳት ማለኛው ለምትደነገጥ ግን አልገባኝ። ፍቅር እንደያዘው ወንድ ጎረምሳ ከወንዶች ይልቅ ለአንገት ሰማት ናቂ ነኝ። ጸጌ እሸቱን ወደዋለሁ በጣም።
ፍሬም በጣም ነው የምወደው። ሁሉንም ወዳቸዋለሁ። ምን ይሻለኛል? ኧረ ምን ነው ሙሉ ከመለሰ እንደሳውት እንዴት ሄዶስ ታደሰስ በጣም ወዳቸው። ያ ቴዎድሮስ ታደሰና ሙሉ ከመለሰ ነጣጥዬ ማሰብ ራሳችን የናት መርካቶ ቢሎኝ ትናንትና የስራ ስበታ አጣፋት ሄድኩና ትገኛለች ብዬ ቢያሳርግኝ አይኔን ትናፍቃት ሰላት አደርጉኝ ዲዲዲዲዲ ደግሞ 4 ኪሎ ጋር ሲሽከረክር በመኪና አሳዘነኛችን ቆንጆ መኪናውን ይዞ በዘመኑ ይህንን ይመስላል። አሁን እየመሸ ነው። እንትን ይላል ግን ይደርቃል ማለት በጣም አይደርቅም፣ ግን ትንሽ እርጥቡን አደርጋ መሄድ በተቻለኝ አቅም አልፈልግም። ያው ስለሚነጫጭ ማለት ነው። ሳተን ትሸርት ትራስ ላይ ሳተን ትራስ ጨርቅ ላይ ነው የምተኛው ግን ልጆቼ በጣም ስለሚመጡ እነሱ ደግሞ ጫማቸው ኮተን ነው እና ጠዋት ነገር ላይ መጥተው ሶፊያማ ጭንቅላት ላይ ነው የምትቀመጠው። ስለ የሆነ ነው አንዳንዴ አንገቴ ላይ ትቀመጣለች። ደግሞ ፊቷን አስራ ነበቀ እዚህ ላይ ትቀመጥብኛለች እና ትጫወታለች። ወደን እየረጋገጠች ትጫወታለች እና ትንሽ ደቂቃ ከኔጋ ይጫወታሉ አልጋ ውስጥ ጠዋት ላይ ነገ አካባቢ ማለት ነው። ለሊት እነሱ 5 ሰዓት ነው የሚነሱት እና ስለዚህ ይነጫጭብኛል። ኮፍያ እንኳን አድርጌ ይህንን እንኳን አድርጌ ብተኛም ያወልቁታል። በጣም ነው የሚያስቸግሩኝ። ስለዚህ ይነጫጭብኛል። በተለይ እንደዚህ አካፍዬ መተኛት አልፈልግም፣ ግን ያው ግን የተወሰነ ጠፈፍ ስለሚል ይህን ይመስል ነበር እንግዲህ የዛሬ የቪዲዮ። እንደወዳችሁ ተስፋ አድርጋለሁ። ከወዳችሁ ላይክ ማድረጋችሁ እንዳትረሱ፣ የሌሎች እንዲደርስ ሼር አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። እዚህ ጋር እዚህ ጋር ማድረጋችሁ ቪዲዮ ቼክ ማድረጋችሁ እንዳትረሱ። አስተያየትና ጥያቄዎቻችሁን ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ በድጋሚ ቻው።